ሰላም እንዴናችሁ ናችሁ ውድ ለቤተሰቦች ዛሬ እንግዲህ ስለ ካርዲዮቫስኩላር ሲስተም አናቶሚ አብረን እናጠናለን ማለት ነው ለዛሬ የምንጠቀመው ፓወርፖይንት ከካናዳ የነርሲንግ ኮሌጅ ፕሮፌሰር አስተማሪዎች ያዘጋጁት ፓወርፖይንት ነው እና እዛ ላሉ ተማሪዎች ሳስረዳ የቀረ ቪዲዮ ነው እንግዲህ ለእናንተ ሼር ማደርጋችሁ ማለት ነው ሰው ስለ ካርዲዮቫስኩላር ቫስኩላር ሲስተም ፓወርፖይንት የሚጀምረው እንግዲህ ከሀርት ነው ሀርት ምን ይመስላል ሀርት ላይ ዋና ዋና የምናያቸው ነገሮች አሉ ስለ ህርት ስናወራ ማለት ነው ለምሳሌ የመጀመሪያው ቻምበርስ ናቸው ርት ቻምበርስ ቻምበሮች ማለት ነው እነሱም ራይት ኤትሬም አለ ራይት ቬንትሪክል ሌፍት ኤትሬም እና ሌፍት ቬንትሪክል ስለዚህ ስለ የልብ ክፍሎች በደንብ እናወራለን ሌላ ብለድ ቬዝልስ አሉ የደም ቱቦዎች ቀጥታ ከልብ ጋር የሚገናኙ ማለት ነው ሱፔሪር ቬና ካባ እዚጋ አለ ኢንፌሪር አለ እንዲሁም ደግሞ ፑልሞናሪ አርተሪ ፑልሞናር አርተሪ ይሄ ማለት ነው ወይም ደግሞ እዚህ ጋር የሚሄደው ማለት ነው ፑልሞናር አርተሪ እንዲሁም ደግሞ ፑልሞናር ቬኖች አሉ ፑልሞናር ቬን እዚህ ጋር ሁለት ማለት ነው ፑልሞናር ቬን መጨረሻ አወርታን እናየዋለን ማለት ነው እነዚህ ዋና ዋና የልብ ቱቦዎች ናቸው ሌላ ቫልቭስ አሉ ቫልቭስ ጌትዌይስ ወይም በር የልብ ላይ የሚገኙ በሮች ደም የሚተላለፍባቸው ማለት ነው ትራይከስፓይድ ቫልቭ እዚህ ጋር አለ ፑልሞናሪ ቫልቭ ጋር አለ አኦርቲክ ቫልቭ እዚህ አለ ሜትራል ቫልቭ ወይም ባይከስፓይል ቫልቭ ደግሞ እዚህ እነዚህ አራቱ የልብ ክፍሎችም ስለ እያንዳንዳቸው እናወራለን ማለት ና ፊዚካሊ ልብ ላይ ምን አይነት ፓርቶች ምን አይነት ክፍሎች ደም እንዴት እንደሚዘዋውር ቀለል አድርገን አንድ በአንድ ለማየት እንሞክራለን ማለት ነው ሶ እንግዲህ ፓወርፖይንቱ ትንሽ ደብዘዝ ያለ ነገር አለው ይቅርታ ለዛ የመጀመሪያው ህርት አናቶሚካል ሎኬሽን ምን ይመስላል ነው ልባችን የቱ ጋ ነው የምትገኘው አናቶሚካል ሎኬሽን ማለት የትኛውን የምትገኘው ነው ሎኬሽኑ ምንድነው የሚለው ሜዲያስቲኒም ዊዘን ዘቶራሲ ካቪቲ ቢቲን ላንግስ ቶራሲ ካቪቲ ማለት ድረታችን ነው ድረታችን አጠቃላይ ቶራሲ ካቪቲ ይባላል ዘን ከድረታችን ውስጥ ደግሞ ግራና ቀኝ ሳምባዎች አሉ በሳምባዎቻችን መካከል ይገኛል ያ በሳምባዎቻችን መካከል ያለው ስፔስ ሜዲያስቲኒም ይባላል እዛ ስር ላይ ነው የምትገኘው ማለት ነው ልባችን በግራና በቀኝ ሳምባ መካከል መሀል ላይ ያለው ስፔስ ላይ ልባችን ትገኛለች ማለት ነው እና ሰራውንድድ ባይ ፔሪካርዲየም ኢን ዘ ፔሪካርዲያል ካቪቲ ይላል ከቦ የሚይዛ ትስራክ ትስራለ እስከሱ እሱን የምናየዋለን ኦሬንቴሽኗ ምን ይመስላል ሪሌሽንሽፕ ማለት ነው ዶርሳል ሰርፌስ ዶርሳል ማለት በአናቶሚ ነው ፖስቴር አይደል በጀርባ በኩል ማለት ነው ዶርሳል ማለት ሶ ኒር ቨርተብሬ በጀርባ በኩል የጀርባ ጥንታችን አለ የጀርባ ጥንታችን በጀርባ በኩል አለ እንደምታውቁት ልብ መሃል ላይ ያለች አንቴሪር ሰርፌስ ደግሞ ስተርነም እና ኮስታል ካርትሬጅስ የደረት ጥንታችን ማለት ነው አንቴሪር ላይ ደግሞ የድርታ አጥንታችን እና የጎና አጥንታችን ይኖራል ማለት ነው ዘን ግሬት ቬንስ ኤንድ አርተሪስ አታችድ ቱ ዘ ሱፔሪር ሰርፌስ ወይም ቤዝ ማለት ነው ትላልቅ የደም ቱቦዎች ከልባችን በላይ በኩል ተጣብቆ ይገኛሉ ማለት ነው የልባችን ላይ ክፍል ቤዝ ኦፍ ዘርት ይባላል ቤዝ ኦፍ ዘርት የልባችን መቀመጫው የሚባለው በላይ በኩል ያለው የተገለበት አቀማመጥ ነው ያላት ማለት ነው ሶ ዘ ቤዝ ኦፍ ዘርት ሌቭል ኦፍ ሰርድ ኮስታል ካርትሬጅ ከላይኛው ከሶስተኛ የጎናችን አጥንት አካባቢ ይገኛል ማለት ነው አፔክስ ኦፍ ዘርት የልባችን ጫፏ ክፍልስ ፖዚሽን ጀስት ሌፍት ኦፍ ዘስተርነም ወደ ግራው የደረታችን ክፍል ወደ ወረድ ብሎ በአራተኛው ና በአምስተኛው የጎና አጥንታችን ፎርዝ ና ፊፍዝ በእነዚህ መካከል ደግሞ አፔክስ ኦፍ ዘርት ትገኛለች እነዚህ ነገሮች ፈተና ላይ ራሱ ይመጣሉ አፔክስ ኦፍ ዘርት የተጋኑም ትገኘው አንደኛ ሌፍት ሳይድ ኦፍ ሁለተኛ በአራተኛው ና በአምስተኛው የጎድን ዘን ራይት ሳይድ ና ሌፍት ሳይድ ምን ይመስላል ራይት ሳይድ ዲፍሌክትስ ፎርዋርድ የልባችን የቀኙ ክፍል ወደፊት የዞረ ነው የግራው ክፍል ደግሞ ወደ ኋላ የዞረ ነው ማለት ነው ስለዚህ ሰያፍ ነገር ነው የምትቀመጠው ማለት ነው ራይት ሳይዱ ወደ አንቴሪር ይመጣል ሌፍት ሳይዱ ወደ ኋላ ስለዚህ ሰያፍ ነገር ነው አቀማመጧ ክሊኒካል ጥቅሙ ምንድን ነው ይህን አናቶሚካል ሎኬሽን ማወቁ ለህክምና ጥቅሙ ምንድን ነው ለሚለው አንደኛ ኢምፖርታንት ፎር ስቴቶስኮፕ ፕሌስመንት ሀኪሞች በጆሮ ማዳመጫ የልብ ትርታን ቸክ ስለዚህ ዝም ብለው አይደለም ያስቀምጡ የትኛዋ የአጥንት ክፍል የትኛዋና በየትኛዋ የጎና አጥንት መካከል ማስቀመጥ እንዳለባቸው ያውቃሉ ምክንያቱም ትክክለኛ የሆነውን አናቶሚካል ሎኬሽን ኦፍ ዘህርት ስለሚያውቁ ማለት ነውእና ይሄ ጥቅሙ ለዛ ነው ሁለተኛ አፔክስ ሊፍት ፎርዋርድ ቪሽን ክሬትስ ካርዲያክኖች ወይዘ ሌፍት ላንክ ይህንም ያው ማወቅ ማሰብ ያስፈልጋል የግራ ሳንባችን ትንሽ ገፋ ታደረገዋለች ማለት ነው ልባችን ወደ ግራ ሳይድ በኩል ስለምትሆን ማለት ነው አናቶሚካ ላይ ልባችን የቱጋ ነው የምትገኝ የሚለውን ማወቅ አስፈላጊ ነው ማለት ነው እዚህ ጋር እንደምታዩት እንግዲህ ግራና ቀኝ ሳምባ እዚህ ጋር አለ እዚህ ጋር በጀርባ በኩል የዝርባ አጥንታችን አንቴሪር ላይ አጥንታችን አለ እዚህ ጋር ሳምባ ሳምባ መሀል ላይ ሚዲያሲን የሚባለው ስፔስ ነው ፔሪካርዴ ልብን ሸፍኖ የሚይዘው ፓርት እንደምታዩት ከልባችን ጋር የሚጣበቁ ትላለቅ የደም ቱቦች አሉ እነሱም እንመጣባቸዋለን ማማን እንደሆኑ ማለት ነው ድረታችን ወይም ቶራሲካቪት የሚባለው አጠቃላይ እነዚህ ነገሮች ናቸው የሚገኙ ማለት ነው ድረታችን ሲከፍል ሳይዙ ምን ይመስላል የልብ ነው ርት ሼፔንድ ሳይዝ እዚጋ ሼፔንድ ሳይዝ ኢንቨርትድ ፒር ዋይደር አት ቶፕ ናሮዊንግ ተዋርድ ዛፒክሳ የልባችን አቀማመጥ ከላይ ሰፋ ብላ ወደ ታሽ ወጠጥ የምትል ሆና የተገለበጠ ዳያመንድ በትመስል ቅርጽን ያላት ማለት ነው አቨሬጅ ሳይዟ ያው ሌንግዟ 12 ሴንቲሜትር ዊድዟ 8 ሴንቲሜትር ቲክነስ 6 ሴንቲሜትር ይሄ በአማካይ ነው ንዌይስ ግን አባት ሳይ ዩርፌስት እጃችሁን ጨበታችሁ ስትይዙ የራሳቸውን እጃችሁ ጨበታችሁ የሚያክል ሳይዝ ይኖራችኋል ነው የልባችሁ መጠን በአማካይ እንደዚያ ነው ሴክስ ዲፍረንስ አለ በሴቶች ከ ግራም ለትመዝን ትችላለች በወንዶች ደግሞ 330ስለዚ የ50 ግራም ልዩነት አለን ማለትነው በወንዶችእና በሴቶች የወንዶች ልብ ትንሽ ጠንከር ከፍ ትላለች ማለት ነው ኤክሰርሳይስ አዳፕቴሽን አለ ሌላ ደግሞ አትሌቶች ለምሳሌ አትሌቶች ና እንደዚህ ከፍተኛ የሆነ ስፖርት የሚሰሩ ሰዎች ልባቸው ኤክሰርሳይስ እንዲውስድ ሃይፐርትሮፊ የሚባላል ኤክሰርሳይዝ ልባቸው ትንሽ ከፍ ያለ ነገር ነው ነገር ግን አብኖርማል ኢንላርጅመንት አለ ፓቶሎጂካል የሆነ ሃይፐርትሮፊ ካርዲዮማዮፓቲ የሚባል ማለት ነው ልባችን በበሽታ ምክንያት ሳይዙ በጣም ትልቅ ሲሆን አንዳንዴ ምን ይችላል ድንገት ሊገል ይችላል ማለት ነው ሊያመጣ ይችላል ማለት ነው ዘን የልባችን ራይረስ ምን ይመስላሉ ዘህርት ላይርስ የልብ ሽፋኖች ማለት ህርት ላይርስ ዚጋ ምን ይመስላሉ የሚለውን በምናይበት ሰዓት ዘህርት ዎል የልባችን ግድግዳ ሶስት ላየሮች አሉት ማለት የመጀመሪያ ፒካርዴም ነው ዘውተር ሞስት ላየር ኦልሶናውናስ ቪዘራል ፔሪካርዴም ይባላል የፔሪካርዴምም ክፍል ነው ማለት ነው ይሄኛው የውጨኛው ክፍል መሀለኛው የልብ ግድግዳ ክፍል ውችስ ኮልድ ማዮካርዴም ይባላል ማዮካርዴም ዘሚድል ዘቲከስት ላየር ፕራይሜርሊ ሜድ ኦፍ ካርዲያክ መስል ሴልስ ለዛ ነው ማዮካርዲየም ለዛ ነው ማዮ ማለት መስልስ ናቸው ጡንቻ የሆነው የልብ ግድግዳ ክፍል ነው ይህም አብዛኛውን ይመጣል ሁትላይሮፍ ዘመስል ኮንቴንስ ካርዲያክ ብሎ እንድትመልሱላቸው ይፈልጋሉ ፈተና ላይ ሌላ የውስጠኛው ነው ኢንዶ ማለት ኢንተርናል አይደል ላይኒንግ ቻምበርስ ማለት ከተባለ ደግሞ ኢንዶካርዲ ቃላቶቹ ራሱ የሚነግሩን ነገር አለ ማለት ነው እና ሁን የመሀለኛውን ችን አውጥተን በምናይበት ሰዓት ማዮካርዲ ማለት ነው ሜድ ሞስት ኦፍ ካርዲያክ መስል ሴልስ ናቸው ነገር ግን ዙሪያውን ኮላጅን የፋይበሮች መስል ሴሎች ነርቭ ሴሎች አብረው ይኖራሉ ማለት ነው ዋና ስራው ምንድን ነው ሪስፖንሲብል ፎር ርት ኮንትራክሽንስ ፓምፒንግ ብለድ ኢንቱ ማለት ነው ማዮካርዲ ዋና ስራው ልብ ደም በአግባቡ እንድትረጭ ኮንትራክት ሪላክስ እንድታደረግ የሚያግዛት ይህ ማዮካርዲያል ለሮፍ ዘህርት ነው ማለት ነውእና ማዮካርዲ ሜጀር ነገር ነው መርሳት የለባችሁም እዚህ ጋር እንደምትዩት ይህን ቆርጠን ቆርጠን በምናወጣበት ሰዓት የውስጠኛው ለየር የውስጠኛው ለየር ዎች ኮልድ ይባላል ዘን መሀል ላይ ያለው ትልቁ ፓርት ደግሞ የምታዩት በሙሉ መስል ነው ጡንቻማው ለየር ማለት ነው ማዮካርዲ ይባላል ማዮካርዲ ይህን ወደ መርሳት ደግሞ ደግሞ ብለን ወደ ውጭ ያሉ ሽፋኖችን መግለጽ እንችላለን ዘንድ ሌላው ሜር ኮንሰፕት ደግሞ ፔሪካርዴም የሚባለው ፔሪካርዲ ፔሪካርዲያል ስትራክቸር ሳራንድ ዘርት ንድ ሜር ቤዝልስ ፎርሚንግ ዘ ፔሪካርዲያል ካቪቲ ይሄም በጣም ወሳይ ኮንሰፕት ነው እዚጋ የተይዟቸውን ፖንቶች ልንገራቸው አንደኛ ፔሪካርዲ ማለት ልብን ብቻ ሳይሆን ሜዘር ቬዝሎችንም ሸፍኑ ይይዛል ሜዘር ቬዝል ሩቶስ ከልብ ጋር የሚነሱ ትላልቅ የደም ትቦች አሉ አለ እነሱንም አብሮ ከበር ያደርጋል ማለት ነው ማለት እና ሁለት ላየሮች አሉት አንደኛ ፋይቭርሴስ ፕሮቴክቲቭ ላይሬ ሁለተኛው ፋይቭርሴስ ላይሬ እና ቪዘራል ላይሬ ሁለታሉ የሴረስ ላይሬ ውስጠኛው ማለት ነው ፋይቭርሴስ እና ሴረስ ላይሬ የሚባለው በሁለት ይከፍላል ማለት ነው ዘን በሁለቱ መካከል ምን ይኖራል ፔሪካርዲያል ካቪቲ ፊልድ ዊዝ ላብሪኬቲንግ ሴረስ ፍሉድ ሪዲዩሲንግ ፍሪክሽን ዱሪንግ ህርት ኮንትራክሽንስ ማለት ነው ይሄንን በደምብ ያዙልኝ ፔሪካርዲያል ካቪቲ የሚባል በማና በማን መካከል በሴረስ ፔሪካርዲየም እና በፋይብሬስ ፐሪካርዲ መካከል ስፔስ አለ ያ ስፔስ ፐሪካርዲያል ካቪቲ ይባላል ውስጡ ምን አለው ላብሪኬቲንግ ፍሉድስ አሉ ማለት ያ ላብሪኬቲንግ ፍሉድ አንደኛ ጥቅሙ ሪዲስ ዘ ፍሪክሽን ልብ ደን በምትረጭበት ሰዓት ዙሪያውን ካለው ስትራክቸሮች ጋር እንዳትጋጭ ስፔሷን ጠብቃ ዘው ያለችበትን ቦታ ጠብቃ እንድትቀመጥ የሚያደረጋት ፈሳሽ ነው እንግዲህ ፐሪካርዲያል ፍሉድ የሚባለው ማለት ነው ዘን ፒካርዲም የቀደም ያወራ ነው ነው የፔሪካርዲያል ካቪቲ ውስጠኛው ፓርት ኮምፖዝዶፍ ሜሶቴሌም ሪንፎርስ ኔቲቪቲ ሴክትስ ሴረስ ፍሉድ ይችን ነገር ያዙልኝ ሴረስ ፍሉድወይ ፕሪካርዲያል ውስጥላይ የሚቀመጠው ፍሉድ የሚያርተው ማለትነውካር እነዚ ሶስት ነገሮች ያዙ አንደኛ ፔሪካርዲያል ካቪቲ ሁለት ፓርቶች አሉት አይተናል በነሱ መካል ካቪቲ አለ በዚህ ካቪቲ ሴረስ ፍሉድ አለ ሴ ፍሉድ የሚያመርትልን ኢፒካርዲያል ሴሎች ናቸው ማነውእነዚ በደብ ለየታቸው ያዝ ነው ሪካርም አጠቃላይ የልብ ከበር የልብ ሽፋን ነው ሪካርዴ የሚባሉ።

ራይት ቬንትሪክል ሙሉ ይገባል ከራይት ቬንትሪክል ወደ ሳምባ ይሄዳል በዚያ አርጎ በሁለቱ አርጎ ወደ ሳምባ ይሄዳል ወደ ሳምባ ከሄደ በኋላ ተመልሶ ሌፍት ኤትሪየም ጋር ይገባል ሌፍት ኤትሪየም ጋር ከገባ በኋላ ሌፍት ቬንትሪክል ከሌፍት ቬንትሪክል ወደ አኦርታ አድርጎ በመላው ሰውነታችን ይሄዳል በዚህ መልኩ ሰርኩሌት ያደርጋል ማለት ነው ስለ እያንዳንዱን መጣበታለን በነገራችን ላይ አሁን እዚህ ጋር ሰማያዊ ከለር የምታዩት ወደ ሳምባ ነው የሚሄደው አይደል ደግሞ መጨረሻ ላይ ለመጣራት ወደ ሳምባ ይሄዳል ስለዚህ በዚህ በሌፍት ቬንትሪክ በራይት ቬንትሪክል ና በሳምባ መካከል ያለው ሰርኩሌሽን ፑልሞናሪ ሰርኩሌሽን ይባላል ሰርኩሌሽን በቀዩ ደግሞ በልባችን በሌፍት ቬንትሪክል እና በመለው ሰውነታችን ያለው ሰርኩሌሽን ደግሞ ሲስተሚክ ሰርኩሌሽን ይባላል ማለት ነው ቆይ ሰፊ ስዕል ላይ ላሳያችሁ ይችን ስዕል ተረዱልኝ እንግዲህ ይችን ስዕል እናያት አንድ ላይ እንደምታዩት ልብ ኦኬ ልብ ሳምባ በግራና በቀይ ሳምባ እዚህ ጋለ ስለዚህ ከልብና በሳምባ መካከል የሚካሄደው ሰርኩሌሽን ሁጅዝኮል ፑልሞናሪ ሰርኪዩት ይባላል ፑልሞናሪ ሰርኩሌሽን በልባችንና በመላው ሰውነታችን ወደ ጭንቅላትና ሊሆን ይችላል ወደ መላው ሰውነታችን ሊሆን ይችላል ያለው ሰርኩሌሽን ደግሞ ሲስተሚክ ሰርኩሌሽን ይባላል ትልቁ ሰርኩሌሽን ማለት ነው ሲስተሚክ ሰርኩሌሽን ወደ ሳምባ ከሆነ ደግሞ ፑልሞናሪ ሰርኩሌሽን እና ካርዲዮቫስኩላር ሲስተም ላይ የልብ ሰርኩሌሽን ስናይ ሁለቱን ነው የምታስጌድ ማለት ነው ልብ ባንዴ ወደ ሳምባ ትረጫለች ወደ መላው ሰውነታችን ምትረጫለች ማለት ነው ዘን እዚህ ጋር ምን እናያለን ዘህርት ሰርኩሌሽን ኦቨርቪው ይላል ዘህርት ሰርኩሌሽን ኦቨርቪው የመጀመሪያው ኮሮናሪ ሰርኩሌሽን የሚባላለ ኮሮናሪ ሰርኩሌሽን ሶ ኮሮናሪ አርተሪ ሳፕላይ ብለድ ቱ ዘህርት ተመስል አሁን እዚህ ጋር ሜዘር ኮንሰፕት ነው ልባችን እንግዲህ ወደ መላው ሰውነታችን ደም ብትረጭም ለራሷ ለራሷ ለልብ ግድግዳ ደም እና ወደ ልብ ግድግዳዎች የሚወስዱ የደም ቱቦዎች ኮሮናሪ አርተሪስ ይባላሉ ይሄ ሰርኩሌሽኑም ኮሮናሪ ሰርኩሌሽን ይባላል ማለት ነው ኦሪጂኔሽናቸው ምንድነው እነዚህ አርተሪዎች የሚነሱት አራይዝ ፍሮም ዘ ሴክሽን ኦፍ አወርታ አፍተር ሌፍት ቬንትሪክል ይሄንም አትርሱ ለምሳሌ ከሌፍት ቬንትሪክል ወደ አወርታ ደም ሲረጭ ወደ መላው ሰውነታት ነው ደም የሚሄደው አይደለም ዘን መጀመሪያ ግን የመጀመሪያው የአወርታ የመጀመሪያው ብራንች ኮሮናሪ አርተሪ ናቸው ኮሮናሪ አርተሪ የሚባሉት ናቸው እና ሁለት ናቸው ሌፍት ኮሮናሪ አርተሪ እና ራይት ኮሮናሪ አርተሪ የሚባሉ አሉ እና እያንዳንዳቸው የትኛውን የልብ ክፍል ሳፕ ላይ ያደርጋሉ የሚለው ፈተና ላይ ይመጣል እነዚህ ላሳያችሁ አሁን እነዚህ ሁለቱ ልዩነት ይዙኛላቸው አንደኛ ኮሮናሪ የሚባለው ነገር ልብ ነው ያዙልኝ ኮሮናሪ አርተሪ ሲባል ልብን ሳፕላይ የሚያደርጉ ናቸው የሚነሱት ዘፈርስት ብራንች ኦፍ አወርታ ናቸው ብራንች ኦፍ አወርታ ከዛ ሌፍት ኮሮናሪ አርተሪ ሳፕላይ ላይ የሚያደርገው አንደኛ ሌፍት ሳይድ ኦፍ ላይ ላይክ ለምሳሌ ሌፍት አትሬም ሌፍት ቬንትሪክል እና ኢንተርቬንትሪኩላር ሴፕተምንም በራይትና በሌፍት ቬንትሪክል መካከል ያለውን ግድግዳ ሳፕላይ ያደርጋል ሁለት ብራንቾች አሉት ሌፍት ኮሮናሪ አርተሪ ማለት ነው እነሱም ሰርካምፍሌክስ አርተሪ እና አንቴሪር ኢንተርቨርተብራል አርተሪ የሚባሉት ማለት ነው እነዚህ ሁለቱ የሌፍት ኮሮናሪ አርተሪ ብራንቾች ናቸው የራይት ኮሮናሪ አርተሪን በምናይበሳት ሳፕላይ የሚያደረገ ይህም ራይት አይትሪምን ፖርሽንስ ኦፍ ቦዝ ቬንትሪክልስ ሌፍትና ራይት ቬንትሪክልን ሳፕላይ ያደርጋል እንዲሁ ደግሞ ሀርት ኮንዳክሽን ሲስተም ምክንያቱም ልባችን የራሳ የሆነ ኮንትሮል የሚያደርግ የራሳቱ የሆነ ብሬን አላት አይደል ስለዚህ እነዛ ሀርት ኮንዳክሽን ሲስተም ሳይኖ አትሪያል ኖድስ ይባላሉ ከራይት ኤትሬም ነው የሚገኙት እና በራይት ኮሮናሪ አርተሪ ብራንቾች ነው ሳፕ ላይ የሚደረጉት ማለት ነው እና ይህም ሁለት ብራንቾች አሉት አንደኛ ማርጂናል አርተሪ የሚባሉ አሉ ሁለተኛ ደግሞ ፖስቲሪር ኢንተርቨርቲኩላር አርተሪ ወይም ደግሞ ፖስቲሪር ዲሰንዲንግ አርተሪ ይባላል ማለት ነው እነዚህን ሁለቱን መያዝ አለባቸው ራይት እና ሌፍት ኮሮና አርተሪ ሳፕላይ የሚያደረጉ የትኛውን የልብ ክፍል ነው የሚለው ፈተና ይመጣል ማለት ነው እነዚህ አብዛኛውን ጊዜ ይመጣል ና ችን ሁለቱን ከነ ብራንቻቸው በእርግጥ ያስታውቃል ሌፍቱ ሌፍት ፓርቱን ራይቱ ራይት ፓርቱን ሳፕላይ ያደርጋል ግን ተጨማሪ ለምሳሌ ራይቱ ማን ኮንዳክቲንግ ሲስተምን ሳፕላይ ያደርጋል ሌፍቱ ኢንተርቨርት ብራ ሴፕተምን ሳፕላይ ያደርጋል እነዚህ ነገሮችን ልዩነታቸውን መያዝ ሁለተኛ ደግሞ ብራንቾቻቸውን መያዝ ማለት ነው በነገራት ላይ ይካሄዳል የሁለቱ አርተሪ ብራንቾች መጨረሻ ላይ ሄደው እርስ በርስ ምን ያደርጋሉ ማለት ነው ኢንተርኮኔክት ያደርጋሉ ማለት ነው እርስ በርስ ስለሚገናኙ ጅ ኮልድ ሞሴስ ይባላል ጥቅሙ ምንድነው ብሎኬጅ ባለበት በሆነ ሰዓት አን ኮሎራን አርተሪ ከተዘጋ በሌላው በኩል የደም ሳፐ ላይ ያገኛል ማለት ነው የልብ ክፍል እና እነዚህ ኮሮነር አርተሪ ብሎኬጅ ከመጣ ብሎኬጅ ኮንሲኩንስስ restrict ability to maintain blood supply can lead to myocardial infarction የሚባለው የልብ ኬዝ ማለት ነው mi የሚባለው የሚባለው ይሄ ነው ኮሮና ራተሪዎች ሲዘጉ የደም ሳፕላይ ለልብ ግድግዳ ካልደረሳት ልባችን ጸጥ ነው የምትለው ሰው ድንገት ሊሞት ይችላል ማለት ነው እና አንዱ ሰውነታችን ላይ ከፍተኛ የሆነ ቅባት ክምችት ሲኖር ቦርጫም ሰዎች ተውስበ አታብዙ የሚባለው ልባችን ጸጥ የምትልበት አንዱ ምክንያት ይሄ ስብ ነገሮች ብሎክ ስለሚያደረጉት ነው ኮሮናሪ አርተሪን ማለት ነው ይሄ ስብ ኮሮና አርተሪን ብሎክ ካደረገ ልባችን እንግዲህ የራሷ የሆነ የልብ የደም ሰርኩሌሽን ካላገኘች ጸጥ ነው ማለት ነው ሙሉ ሰውነታችንም ይሞታል ማለት ኮሮናሪ ሰርኩሌሽን ይሄን ይመስላል ይሄንም በደንብ መያዝ አለባችሁ ማለት ነው ሌላው ርት ሰርኩሌሽን እዚህ ጋሉስ ርት ሰርኩሌሽን እናያለን ርት ቻምበረስ የሚባሉ አሉ ሀርት ቻምበርስ የልብ ክፍሎች ማለት ነው ሀርት የልብ ክፍሎች ለምሳሌ አትሪያ የሚባለው ልብ ክፍል አለ አትሪያ አትሪያ ሪሲቭ ኤንድ ቬንትሪክልስ ፓምፕ ብለድ የሁለቱን ልዩነት መያዝ አለብሽ እንግዲህ አራቱ የልብ ክፍሎች አሉ ብለናል ቅድም ስናዋ እንደዚህ አድርገን የላይኞቹ አትሪያ ናቸው ታችኞች ደግሞ ቬንትሪክልስ ናቸው ስለዚህ ላይኞቹ ዋና ስራቸው ሪሲቭ ነው ደም መቀበል ነው ታችኞቹ ደግሞ ፓምፕ ደም መርጨት ነው ማለት ነው ወደ የት ነው የሚረጩት ለምሳሌ ራይት ቬንትሪክል ፓምፕስ ዲኦክስቲኔትድ ብለድቱ ዘላንግ ወደ ሳምባ የቆሸሸውን ደግሞ ወደ ሳምባ ይረጫል የትኛው የራይት ቬንትሪክል ማለት ነው ሌፍት ቬንትሪክል ደግሞ ፓምፕስ ኦክስቲኔትድ ብለቱ ዘቦዲ ሌፍት ቬንትሪክሉ ደግሞ ንጹህን ወደ መላው ሰውነታችን ፓምፕ ያደርጋል ማለት ነውእና እነዚህ አራት ሁለት ሻምብሮች እንመጣባቸዋለን ስለ እያንዳንዱ ግን ጀነራል ፋንክሽ ናቸው ይሄ ነው ሌላ ሰርኩላቶሪ ሰርኪዩት ሳሉ ሰርኩላቶሪ ሰርኪዩት ፑልሞናሪ ሰርኪዩት አለ ሴንድስ ብለቱ ዘላንግ ፎር ኦክስጂኔሽን ቅድም እንዳልነው ማለት ነው ሲስተሚክ ሰርኩት የሚባለው ደግሞ ኦክስቲኔትድ ብለድን ወደ መላው ሰውነታችን ፓምፕ ሲደረግ ሲስተሚክ ሰርኩት ይባላል ወደ ሳምባ ሲሄድ ደግሞ ዊ ኮልድ ፑልሞናር ሰርኩት ይባላል እንግዲህ ልባችን ለዛ ነው ኢትዝ ዱዋል ፓምፕ ትባላለች ሰልፍ አጀስቲንግ ዱዋል ፓምፕ ኦርጋን የትባለው ለዛ ነው ወደ ሳምባም ወደ መላው ሰውነታችንም ወይም ደግሞ ወደ ፑልሞናር ሰርኩሌሽንም ወደ ሲስተሚክ ሰርኩሌሽንም እኩል ፓምፕ ታደረጋለች እና ለዛ ነው ደብል ፓምፒንግ ኦርጋን ነች የምትባለው ማለት ነው

የቆሸሸው ደም ተሰብስቦ በሱፔሪር ቬና ካባ ና አድርጎ ወደ ራይት ኢትሬም ይመጣል ማለት ነው እና እነዚህን እያንዳንዳቸውን እነዚህ ጋር የሚጣል ነገር የለውም ሁሉን ነገር ኮንሰፕቱ ከገባችሁ መሸምደድ አይጠበቅባችሁ በራሳችሁ ትመልሱታላችሁ ማለት ነው እና ኮንቲኒስ ሰርኩሌሽን ይካሄዳል ብለግ ሰርኩሌሽን ፐርሲስት ስራት ዘ ላይፍ ነው ብለክ ሰርኩሌሽን ምንም አይነት ነገር አያቋረጥም ሙሉ ለሙሉ በህይወታችን ፕሌስ የሚደረግ ነው ማለት ነው አሁን እዚህ ስዕል ላይ ቅልል አድርገን ማየት እንችላለን ለምሳሌ ሱፔሪየር ቬና ካባ ይወላችሁ እዚጋ ሱፔሪየር ቬና ካባ ኢንፌሪየር እነዚህ ሁለቱ ወደ ራይት ኤትሬም ያመጡታል ደሞን ከራይት ኤትሬም በትራይከስፓይድ ቫልቭ አድርጎ ይሄ መታዩ ትራይከስፓይድ ቫልቭ ነው ወደ ኤት ይመጣል ወደ ራይት ቬንትሪክል ከራይት ቬንትሪክል ወደ ሳምባ ሜድ ያለበት ለመጣራት ወደ ሳምባ ለሜድ የሚጠቀመው የትልቁ አርተሪ ማን ነው ፑልሞናሪ አርተሪ እዚጋ ሄዶ ግማሽ ወደ ቀኝ ግማሽ ወደ ግራ ይሄዳል ዘን ወደ ሳምባ ከሄደ በኋላ ከተጣራ በኋላ ተመልሶ በፑልሞናሪ ቬን አድርጎ ወደ የት ይገባል ወደ ሌፍት ኤትሪየም እዚህ ጋም ሁለቱ እነዚህ መጥተው እዚህ ጋር ነው የሚገቡት እዚህ ድረስ ነው የሚሄዱት እና እዚህ ይመጣል ሌፍት ኤትሪየም ላይ ዘንድ ሌፍት ኤትሪየም ጋር የገባው ደም ወደ የት ይመጣል ማለት ነው ወደ ሌፍት ቬንትሪክል በባይከስፋይድ ቫልቭ አድርጎ ሌፍት ቬንትሪክል ይመጣል ከሌፍት ቬንትሪክል ወደ የት ይሄዳል ወደ አወርታ ወደ አወርታ አድርጎ ወደ የትኛው የሰውነታችን ክፍል ደም እየተበታተነ ይሄዳል ማለት ነው ሲምፕሊ ደም ላይ ያለው ልብ ላይ ያለው ሰርኩሌሽን ይሄን ይመስላል ማለት ነው እንግዲህ ቀድም ያወራ ነው ራይት ቬንትሪክል ወደ ሳምባ ሄዶ ተመልሶ የሚገባው በልብና በሳምባ መካከል ያለው ስርኩሌሽን ነው ፑልሞናር ሰርኩሌሽን ይባላል ያልኳችሁ ዘን ከሌፍት ቬንትሪክል አድርጎ ደግሞ በፑልሞናሪ አውርት አድርጎ በመላው ሰውነታችን ተሰብስቦ መልሶ በሱፔሪር ና በኢንፌሪር ቬና ሲገባ ደግሞ ሲስተሚክ ሰርኩሌሽን ይባላል ማለት ነው ሲስተሚክ ሰርኩሌሽን ከዛ ሀርት ሰርኩሌሽን ሀርት የልብ ክፍሎች ላይ ዋና ዋና ስራቸውን እዚጋ አስቀምጦልናል ለምሳሌ ራይት ኤትሬ ማለት እዚጋ ራይት ኤትሬ መስራዋ ምንድን ነው ቅድም ያወራናት ራይት ኤትሬ ሬሲቭስ ብለን ፍሮም ቬና ካባ አይደል ራይት ስፒሪር ቬና ካባ ኢንፌሪር ቬና ከልብ ግድግዳ ከራሷ የሚመጡ ደግሞ ቆሻሻ ደሞች አለ እነሱ ደግሞ ኮሮናሪ ሳይነስ ይባላሉ እንግዲህ ቅድም ኮሮናሪ ሰርኩሌሽን አውርተን የለ ኮሮናሪ አርተሪስ ዘን የሚመልሱት ደግሞ ኮሮናሪ ቬንስ ሌላ ሰማቸው ኮሮናሪ ሳይነስ ይባላል ማለት ይችልም መያዝ ያስፈልጋለ እየት ስለምትል ኮሮናሪ ሳይነስ ከዛ ሜንቴንስ ኮንስታንት ብለድ ፍሎ ማን ራይት ኤትሬም ማለት ነው ዘን ራይት ኤትሬም የተቀበለ ወንደ ወደ ኤት ይልካል ወደ ራይት ቬንትሪክል ወደ ራይት ቬንትሪክል ይልካል ማለት ነው ዘን ራይት ቬንትሪክል ስሙ ምንድነው ስራው ምንድነው አንደኛ ሪሲቭስ ብለድ ስሩ ትራይገስፓይድ ቫልቭ ሪሲቭስ ብለድ ሲል ከማን ነው ሪሲቭ የሚያደርገው ከራይት ኤትሬም ማለት ነው ከዛ ፑሽ ወይም ፓምፕ ብለድ ቱ ፑልሞናሪ ትራንክ ወደ ኤት ወደ ላንግ ማለት ነው ወደ ሳምባ በፑልሞናሪ ትራንክ ይልካል ፑልሞናሪ ትራንክ ና ፑልሞናሪ አርተሪ አንድ አይነት ናቸው የትኛውም የደም ቱቦ እንደዚህ ሄዶ የሚከፈል ከሆነ እንደዚህ ወደ ሁለት ትራንክ ይባላል ስለዚህ የተረም ልዩነት ብቻ ነው ስለዚህ ራይት ቬንትሪክል የተቀበለ ወንድም አንደኛ ደም ይቀበላል ከራይት ትሬም ዘንድ ፓምፕ ያደጋል በፑልሞናሪ አርተሪ ማለት ነው እዛ ሶስተኛው ሌፍት ኤትሬም አለ ሌፍት ኤትሬም ሌፍት ኤትሬም ማለት እችኛው አፓርትች ሌፍቱ አፓርት ነች ዘን ጌትስ ኦክስቲን ሪት ብለድ ፍሮም ፑልሞናር ቬንስ ማለት ነው እነዚህ ፑልሞናር ቬኖች ከሳምባ የተጣራውን ደም አምጥተው ወዴት ያስገባሉ ወደ ሌፍት ትሬም ማለት ነው ሌፍት ትሬም የተቀበለችውን ደም ሰርቭ አስ ሪሲቪንግ ቻፕተር ፎር ሌፍት ቬንትሪክል ማለት ለሌፍት ቬንትሪክል ተቀባይ ነች ከተቀበለች በኋላ ወደ ሌፍት ቬንትሪክል ትሰጠዋለች ማለት ነው ሌፍት ቬንትሪክል ዋና ስራው ምንድን ነው ወደ መላው ሰውነታች ወደ አወርታ ደም መርጨት ነው ሌፍት ቬንትሪክል የመጨረሻው የተቀበለውን ደም ከሌፍት ትሬም ፓምፕስ ብለንቱ ዛአወርታ ማለት ነው ዛአወርታ ሌላው ሌፍት ቬንትሪክል መርሳት የሌለባችሁ ፈተና ላይ ሁሌ የምትመጣው ዘቲ ከስት መስል ላየር ከአራቱም የልብ ቻንበሮች ውስጥ በጣም ወፍራም ግርጋዳ ወፍራም ግድግዳ ብዙ መስል ያለው ግርግዳ ያለው የልብ ክፍል የልብ ክፍል ይሄ ሌፍት ቬንትሪክል ነው ማለት ነው ይሄን መርሳት የለባችሁም ማለት ነው ሌላ ሲፒአር የሚባል ነገር አለ ሲፒአር ወይም ደግሞ ካርዲዮ ፑልሞናሪ ሪሳስቴሽን ሲፒአር ኤንተርት ፖዚሽን ይባላል ይህምን ማለት ነው ሲምፕሊ ሲምፕሊ እንደምታዩት ተዜጋ ሰው ይሁን በዝርባት አስተኝቶታል እንደምታየውት ልባችን ድንገት በተለያየ ምክንያት ልብ ካቆመ ጸጥ ካለ ልብን ምን በማድረግ እዚጋ ደረቱ ጋር በመጫን ልብ ላይ እንደዚህ ፎርስ በሚደረግበት ሰዓት ወደ ደም ቱቦዎች በደም ሊሄድ ይችላልእና ጫን ለቀቅ ስናደርግ ደም ይገባል ፓምፕ ማድረግ ትችላለች ልብን አግዘን ወደ ነበረ ማንነቷ መመለስ ይቻላል አንዳንዴ ድንገተኛ የልብ ምት ሲቆም የሚደረግ የመጀመሪያ ህክምና እርዳታ ካርዲዮ ፑልሞናሪ ስቴሽን ይባላል ማለት ነው ሌላ እንደዚሁ ክሊኒካል ሲግኒፊካንስ የሆነ ነገር ካርዲያክ ታምፖኔድ የሚባል ነገር አለ ካርዲያክ ታምፖኔድ ዋትዚ ካርዲያክ ታምፖኔድ ቅድም ብናውርተን ነበር ኤክሰስ ፍሉድ ኢንዘ ፐሪካርዲያል ስፔስ ቅድም ፐሪካርዲያል ስፔስ የሚባላለ ውስጡ ሴረስ ፍሉድ ያለው ማለት ነው እዛ ላይ ብዙ የሆነ ፈሳሽ ሲጠራቀም ካርዲያክ ታምፖኔድ ይባላል ማለት ነው እና ብዙ የሆነ ፈሳሽ እዛ ስፔስ ላይ ተጠራቀመ ማለት ልባችን በአግባቡ ልብ እንዳትረጭ ደም እንዳትረጭ ያደረጋታል ማለት ነው ምክንያቶቹ ምንድናቸው ናቸው እንግዲህ ማዮካርዲያል ራፕቸር ሊሆን ይችላል ፐሪካርዳይተስ ኢንፍላሜሽን ካለ ካንሰር ካለ ቀዶ ጥገና ካለ ዛ ቀጥሎ የሚመጣ ኮምፕሊኬሽን ሊፈጥረው ይችላል ማለት ነው ከፍተኛ የሆነ የፈሳሽ ልብ ዙሪያ ፈሳሽ ሲጠራቀ ልባችን በአግባቡ ደም እንዳትረጭ ስለሚያደርጋት ኢቨን ካልታከመ አንትሪትድ ካርዲያክ ታምፖኔድ ፋታል ሊገል ይችላል ማለት እና ትሪትመንቱ ምንድን ነው ከፍተኛ የሆነ ፈሳሽ ዙሪያውን ተጠራቀመ ማለት የሆነ ቱቦ አስገብቶ ያን ፈሳሽ እንዲወጣ ማድረግ ነው እና ድሬኔጅ ማድረግ ነው ድሬኔጅ ቱብ እዚ ጋ እንደምታየ ድሬኔጅ ኢንሰርትስ ቱ ሪሙቭ ዘ ፍሉድ ማለት ነው ይህንን በዚህ መልኩ ትሬት ማድረግ ያስፈልጋል ማለት ነው እዚህ ጋር እንደምታዩት ለምሳሌ ልባችን ላይ እንደዚህ ውጥር ያደርጓል የውጭኛውን ሽፋን ውስጡ ላይ ፈሳሽ ሲጠራቀምበት ይወጥረው ና ውስጥ ላይ ልባችን ደም እንዳትሞላ ና እንዳተረጫ ያደረጋታል ማለት ነው ተጭኖ ይይዛታል ማለት ነው እና ይ ካርዲያክ ታምፖኔድ ይባላል እንደዚህ አይነት ሲትዌሽን ሲፈጠር ዘንድ ሌላ በጣም ቤዚክ ወደሆነ የልብ ክፍል ስኒት ደግሞ ርት ቫልቭ ስትራክቸርስ ሀርት ቫልቭ የሚባሉት ቫልቭስ ስትራክቸር ና ፋንክሽናቸው ምንድን ናቸው የሚሉትን እናያለን እንግዲህ ስለ ቫልቭን በጣም ሁሌም ፈተና ላይ የሚመጣ ነገሮች አሉ ስለ ቫልቭ እናያቸዋለን ቫልቭ ምንድን ነው ፐርፐዙ ኢንሹር ዩኒ ብለድ ፍሎ ስሩ ዘሀርት ደም አንድ አቅጣጫ ይዞ እንዳይመለስ እንዳይዘረከረክ የሚያደርጉ በሮች ናቸው እንግዲህ ቫልቭ የሚባሉት ማለት ነው የቱ ጋን የሚገኙት አራት ኦል ፎር ሀርት ቫልቭስ አር ቪዚብል ኢን ትራንስቨርስ ሴክሽን አበብዛ አትሮቬንቲጉራ ሴፕትም አራት የህርት ቫልቮች አሉ እዚጋ እንደምታያቸው አንድ ሁለት ሶስት አራት ማለት ነው ስለ አራቱም የቱ ጋር እንደሚገኙና ስማቸውና ፋንክሽናቸውን እናወራለን ማለት ነው ሀርት ቫልቭስ እዚህ ጋር እንደምታዋቸው ፋንክሽናቸው ዩኒ ደም አቅጣጫውን የዞን እንዲሄድ የሚያደርጉ ናቸው ማለት ነው ዘን እንግዲህ ዚህ ጀምረን እናያለን ስለ አራቱ የህርት ቫልቦች የመጀመሪያው ትራይከስፓይድ ቫልቭ ይባላል ትራይከስፓይድ ቫልቭ ሌላ ስሙ ራይት አትሪዮ ቫልቭ ራይት አትሪዮ ሎኬሽኑ እንደምት የተካ ነው የሚገኘው ቢቲዩን ራይት አትሬም እና ራይት ቬንትሪክ ለዛ ነው ራይት አትሬ ቬንትሪኩላር የተባለው ማለት ነው እዛ ይገኛል ዘን ስትራክቸሩን ይመስላል ስሪ ሊፍሌት ለዛ ነው ትራይከስፓይድ ማለት ባለ ሶስት በር ተከፋች ማለት ነው ፋንክሽኑ ምንድን ነው ፕሬቨንትስ ዘባክ ፍል ኦፍ ብለድ ፍሮም ራይት ቬንትሪክል ቱ ራይት ትሬም ማለት እንዳይመለስ ራይት ትሬም የምትረጨው እንደም ወደ ራይት ቬንትሪክል ዘን እንዳይመለስ ከራይት ቬንትሪክል ወደ ራይት ትሬም እንደም እንዳይመለስ የሚከፈተን የሚዘጋበር ማለት ነው ሜካኒዝሙ ሚለው ኮኔክትድ ቱ ፓፒላሪ መስልስ ን ኮርዳታ እንዲኒ ች ኮንትሮል ኦኒንግ ንክሎዝ እንግላል እነዚህ ጡንቻዎች ናቸው ይልብን የሚያንቀሳቀሱ ጡንቻዎች ናቸው እነዚህ ማለት ነውእና አሁን ለምሳሌ የተራይከ ስፓይድ ብቻውን ብናይ ፈተና ሲመጣ አንደኛ ስሙን ቀያይረው ላያመጡ ይችላሉ ትራይከስፓይድ ቫልቭን ሳይጠቀሙ ትተው ራይት አትሪቬንቲኩላር ቫልቭ ብቻ ብሎ ላይመጡት ይችላሉ ሁለተኛ ሎኬሽኑን ብቻ ገልጸው ሁች ቫልቭ ዝ ቢትን ራይት የትሬም እና ራይት ቬንትሪክል ብቻ ብሎ ላይመጡ ትችላሉ አንዳንድ በፋንክሽኑ ብቻ ልትጠየቁ ትችላላችሁ ሁች ቫልቭ ኢዝ ሬስፖንሲብል ቱ ፕሬቨንት ባክ ፍሎ ኦፍ ፍሮም ራይት ቬንትሪክል ቱ ራይት የትሬም ብለው በፋንክሽኑም ሊጠይቋችሁ ይችላሉ ማለት ነው እና ሙሉ ስራውን ፋንክሽኑን ስሙን በደንብ አንደርስታንድ ካረጋችሁት ግን በምንም አይነት መልኩ ቢጠይቋችሁ ጥያቄ አትወድቁም ማለት ነውእና ትራይከስፓይድ ቫልቭ እንደዚሁ በተለያየ መልክ ልትጠየቀው ትችላላችሁ ሁለተኛው የህልብ ቫልቭ ደግሞ ችዝ ኮልድ ፕልሞናሪ ቫል ይባላል ሁለተኛው የልብ ቫልቭ ልሞናሪ ቫልቭ ወይም ደግሞ ልሞናሪ ሰሚሉና ቫል ሰሚሉናር ማለት ማስጨረቅ ስላላቸው ነው እንግዲህ ፑልሞናሪ ቫልቭ ቃሉ ያሳያናር ች ሎኬሽኑ ቤት ነው የሚገኙ ትራንክ ራይት ደም ወደ ወደ ፑልሞናሪ ትራንክ አይደል ወይም ወደ ፑልሞናሪ አርተሪ ሲረጭ ደም እንዳይመለስ የሚከላከለው ፑልሞናሪ ቫልቭ ይባላል ስሪ ፍላፕስ ኦፍ ኢንዶቶይሊየም ግሪፕ ፎርስዶዊዝ ኮኔክቲቭ ቲሹ ፋንክሽኑ ምንድን ነው ፕሬቨንት ዘ ባክ ፍሎ ፍሮም ፑልሞናሪ ትራንክ ቱ ራይት ቬንትሪክል ስለዚህ እዚጋ ሁሌም ሎኬሽናቸውንና ፋንክሽናቸውን በደንብ መያዝ አለባቸው ሎኬሽናቸውና ፋንክሽናቸውን በዋነኝነት ማለት ነው ስትራክቸራት ያው ወይ ስሪ ፍላፕስ ወይ ቱ ፍላፕስ ነው አይከብድም ሜካኒዝሙም ፓፒላሪ መስሎች እና ኮርዳት ኤንድኞች ናቸው ኦልሞስት የሁሉም አንድ አይነት ነው ነገር ግን ሎኬሽን እና ግን የሁሉም ስለሚለያይ በደንብ መያዝ ያስፈልጋል ማለት ነው ፕሉሞናሪ ቫልቭ ሁለተኛው የህርት ቫልቭ ነው ማለት ዘን ሶስተኛው ቫልቭ ሚትራል ቫልቭ ይባላል ሚትራል ቫልቭ ወይም ደግሞ ባይከስፓይድ ቫልቭ ወይም ደግሞ ሌፍት አትሪቬንትሪኩላር ቫልቭ ይባላል ሶስት ስሞች አሉ ይሄ በሌፍት ቬንትሪክ ና በሌፍት ኤትሬ መካከል ያለው ማለት ነው በግራ በኩል ያለው ሜትራል ቫል ባይከስፐር ወይም ደግሞ ሌፍት አትር ቬንትሪኩላር ቫልቭ ይባላል ሎኬሽኑ ቢቲዩን ሌፍት ኤትሬም እና ሌፍት ቬንትሪክል መካከል ነው የሚገኘው ስትራክቸሩ ቱ ካስፕስ ነው ያሉት ለዛ ነው ባይ ከስፓይድ የተባለው ባይ ባለሁለት በር ተከፋች ማለት ነው ፋንክሽኑ ምንድን ነው ፕሬቨንት ዘ ባክ ፍሎ ፍለድ ፍሮም ሌፍት ቬንትሪክል ቱ ሌፍት ኤትሬም ይመሳሰላል ስማቸው ፋንክሽናቸው ይመሳሰላል ሌፍት ኤትሪየም ደም ከረጨች በኋላ ከሌፍት ቬንትሪክል ወደ ሌፍት ኤትሪየም እንዳይመለስ የሚያደርግ የሚከፈት ነው የሚዘጋ በር ማለት ነው ባለ ሁለት በር ማለት ነው ይሄ ባይከስፓይድ ቫልቭ የሚባለው ባይከስፓይድ ቫልቭ ሌላ ስሞቹ ሜትራል ወይም ሌፍት አትሮቬንትሪኩላር ቫልቭ ይባላል ሜካኒዝሙ የሚለው ያው ካስፕስ ኮኔክትድቱ ቱ ፓፒላሪ መስልስ ና ኮርዳ ቴንዲን የሚባሉ እንዲከፈትና እንዲዘጋ የሚያደርጉ ጡንቻዎች ናቸው ወጥሮ የሚይዙት ማለት ነው በሩን ሶስተኛው ሜትራል ቫልቭ ነው ማለት ነው አራተኛው አኦርቲክ ቫልቭ ነው አኦርቲክ ወደ አዎርታ ደም ሲረጭ እንዳይመለስ የሚያደርግ ማለት ነው አት ዘቤዞ አዎርታ ይገኛል ስሪ ፍላፕስ አለው ፕሬቨንትስ ዘባክ ፍሎፍ ብለድ ፍሮም አዎርታ ቱ ሌፍት ቬንትሪክል ማለት ነው ዋና ፋንክሽ ነው ይሄ ነው ብለድ ፊሊንግ ያው ይህም ቬንትሪል ሪላክሴሽን ነው የሚለው ደም ሌፍት ቬንትሪክል ደም ኤጀክት አድርጎ ሪላክስ ሲያደርግ ማለት ነው ደግሞ እንዳይመለስ እና አራተኛው ደግሞ አወርቲክ ቫልቭ ነው እነዚህ አራቱ የልብ ቫልቮች ሎኬሽናቸውንና ፋንክሽናቸውን በደንብ ማየት አንደርስታንድ ማድረግ ይገባችኋል ማለት ነው በጣም ረጅም ደቂቃ ከሆነ እንዳይደክማችሁ በሌላ ፓርት ብለቅላችሁ የተሻለ ይመስለኛል በዚህ መልኩ ሌሎችን ለምሳሌ ስለ ኮንዳክሽን ሲስተም ስለ ርት ኮንዳክሽን ሲስተም ኤሌክትሪካል አክቲቪቲ ኦፍ ኦፍ ርት ካርዲያክ ሳይክል ምን ይመስላል ስለ ብለድ ፕሬር ህርት ሳውንድስ ብለድ ቬዝልስ ምን ይመስላል የሚሉትን በሙሉ በቀጣይ ስላይዶች ማየት ከፈለጋችሁ ወይም በዚህ መልኩ ሙሉ ፓወርፖንቱን ሙሉ ሳይንሱን ስራ ልንካላችሁ ኮመንት ሊያሳውቁልኝ በፓርቲቱ እቀጥልላችኋለሁ ማለት ነው ለዛሬ ግን ቪዲዮ እንዳይንዛዛ ቤዚኩን በዚህ መልኩ ካየን በዚህ በቀናል ብ አስባለሁ በቀጣይ ቪዲዮ በፓርትቱ ደግሞ እስከምንገናኝ መልካም ቆይታ ይሆንላችሁ አመሰግናለሁ ሰብስክራይብ እያደረጋችሁ ለቻናል ቤተሰብ መሆን አትርሱ ለጓደኞቻችሁ ለተማሪዎች ሼር ማድረግም እንደዚሁ አትርሱ ማለት ነው ምክንያት